ሰላም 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 ጓደኞቼ እንዴት ናችሁ? ሰላም ነው። እሺ የቪዲዮ ተከታታዮቼ ዛሬ እንግዲህ ይዤላችሁ የመጣሁት SQ11 ፉል ኤችዲ ካሜራ ሲሆን በቤት ውስጥ በሱቅ ውስጥ በመኪና በተለያዩ ቦታዎች ውስጥ እንዲሁም ልጆች ካላችሁ ለልጆች ስራ ስትሄዱ ይሄን አርጋችሁ መሄድ የምትችሉትን ካሜራ ነው ይዤላችሁ የመጣሁት። ይህ ካሜራ በጣም ትንሽዬ ናት። ሜሞሪ ካርድ ተወስዳለች እንደምታዩት። ይሄን ይመስላል። የምትቀርጸው ሁለት አይነት አቀራረጽ ትቀርጽልናለች። አንደኛው HD ሲሆን ሌላኛው ደግሞ ፉል HD ነው። HD ሚቀርጽልን 7:20 ሲሆን ፉል HD ደግሞ 10:80 ነው። ሃይ ኳሊቲ ነው። ሃይ ዴፊኒሽን ካሜራ ማለት ነው። ቪዲዮ ፎርማቱ 12:80 ሲባዛ 7:20p ሲሆን ፉል HD ደግሞ 19:20 ሲባዛ 10:80 ድረስ የሚቀርጽ አቅም አለው ማለት ነው። ያ ማለት ደግሞ ፉል HD እና HD ድረስ መቅረጽ ይችላል። ማታና ጧት ላይ መቅረጽ ይችላል ማለት ነው። ፎቶ ለማንሳት 12 ሜጋፒክሰል ሲጠቀም ቪዲዮ ፎቶ ሪዞሉሽኑ ደግሞ 40:32 እና 30:24 ድረስ ይጠቀማል። ሌላው ደግሞ በሞሽን ዲቴክሽን ወይም ደግሞ ሰዎች በሚንቀሳቀሱ ጊዜ ዲቴክት ያረጋል። በHDም በፉል HDም መቅረጽ ይችላል። ሌላኛው USB ይሄ የምታዩት USB 3 አይነት ጥቅሞች አሉት። አንደኛው ቻርጅ ለማድረግ ሲሆን ሌላኛው ደግሞ ኮምፒውተራችን ላይ አገናኝተን ባካፕ ለመውሰድ እንጠቀማለን። ሶስተኛው ደግሞ ከቲቪ ጋር ማገናኘት እንችላለን። እነዚህ ሶስት አገልግሎቶች ይሰጣናል ማለት ነው። USB ፖርቱ 2.0 ሲሆን ሃይ ስፒድ ኢንተርፌስ ነው ያለው፣ ወይም ፋይልን በፍጥነት ትራንስፈር ወደ ኮምፒውተራችን ያደርግልናል ማለት ነው። ሜሞሪ ካርድ የሚያዝ አቅሙ 32GB ምን ጨምርበት የሞባይል ካርድ ከ32GB በላይ ከሆነ መጠቀም አንችልም ማለት ነው። አቅሙ የመጨረሻው 32GB ብቻ ነው ማለት ነው። ሌላኛው ደግሞ ቲቪ አውትፑት አለው። ከቴሌቪዥናችን ጋር አገናኝተን የተቀረጹትን ማየት እንችላለን በኮምፒውተርም በቴሌቪዥንም። ሌላኛው ለማብራትም ሆነ ለማጥፋት እዚህ ላይ ሁለት በተኖች ይኖራሉ። አንደኛው በተን ፓወር ኦን ኦፍ ሲሆን ሌላኛው ደግሞ እንደምታዩት ሳያችሁ ኤም ምትል ወይም ሜኑ ናት። ለማጥፋትና ለማብራት ይሄንን ተጭናችሁ ስትይዙት ሜሞሪ ካርድ ካለው ብሉ ሆኖ ይበራል። ከዛ አሁን ሜሞሪ ካርድ ስለሌለው ነው ፍራሽ ያደረገው። አንዴ መልሳችሁ ስትጫኑት HD መቅረጽ ይጀምራል። ሁለተኛውን ስትጫኑት ፉል HD መቅረጽ ይጀምራል። ይሄም መብራቱ ብሉ ሆኖ ይበራል ማለት ነው። የቪዲዮ ፎርማት ወይም ይሄ ቪዲዮ ቀርቶ የሚያስቀምጥልን ፋይል ኮምፒውተራችን ላይ ኦዲዮ ቪዲዮ ሲሆን AVI ሚሉት ነው። ቪዲዮ ኮዲንጉ ደግሞ MGP ነው። ቪዲዮ ሪዞሉሽኑ ደግሞ እንዳልኳችሁ ፉል HD እና HD ሲሆን ፒክቸር ፎቶ ደግሞ JPG ሞድ ያስቀምጥልናል። ባትሪው ደግሞ የሚያዝ አቅሙ 200 ሚሊአምፒር ሲሆን የሚሰራበት ፉል ቻርጅ አርጋችሁት ለ100 ደቂቃ ያክል የመስራት ሰዓት ጊዜ የ100 ደቂቃ ያህል መቅረጽ የመቻል አቅም አለው። ቻርጅ መታረጉት 5V DC ነው። የሚጠቀመው ሚኒ 8-ፒን USB ሲሆን ስቶሬጅ ሳፖርት እንዳልኳችሁ ቅድም 32GB ሜሞሪ ካርድ ይይዛል ማለት ነው። ሌላኛው ደግሞ ኢንፍራሬድ የሚባላለው ከፊት ለፊት ይሄ ዴይ ኤንድ ናይት ነው መቅረጽ የሚችለው። ይሄ ላይት በማታ በሚሆን ጊዜ መብራት በሚጠፋ ጊዜ ኦን ይሆናል። ከ3 እስከ 5 ሜትር ያለውን መቅረጽ ይችላል በማታ ማለት ነው። እሺ ጓደኞቼ ሰላም ሰላም። የሚቀጥለውን እንግዲህ ቪዲዮ የቀረጽኩትን መኪና ጋር ገነና የማታውን ቪዲዮ የቀረጽ ነው አሳያችኋለሁ። ተከታተሉኝ። አመሰግናለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ። ባይ ባይ። ቴንክ ዩ።